የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከእናንተ ጋር ይሁን። ጀለል ዋቀዩ አባይል መብረቅ ሁሉ እንደ ገሰነጅና ተው ዛሬ የእግዚአብሔርን ቃል ሼር የምናደርግበት ሰዓት ነው የሚሆነው። የሮ ከነ ሰዓቲ ሰገሌት ዋቀዩ እት ሼሪ ጎኑዳ ባላችሁበት ስፍራ ሁሉ የእግዚአብሔርን ቃል መከታተል ትችላላችሁ። እዶ ጅርታን ትርቢ ዋቀዩ ወርደቡን ይደንደሱ የእግዚአብሔርን ቃል በቀጥታ ስርጭት የጀመርን መሆኑን እንገልጻለን። ዱቢ ዋቀዮ ዳ የሮ ከነ ከይሰት ቀለቴ ዳ ነሮ ደበርሱ ጀልቀም ነው ተውሳኒ ቤስብ ነው። ጸልየን ወደ ቃሉ እንሄዳለን። ከረኔ ገራ ዱቢ ዋቀዮ ደም ነው። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉም ነገር ተመስገን። የዋቀዮ ጎፍታ ዋን ወንድማ ፍልፋድ እባክህ እግዚአብሔር ሆይ በቃሌ ተናገረን። ጎፍታ ዱቤ ቄንት ድባድ ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ አካ ይሳን በርሲሶ ፊ አፉረ ጋር ይሳን ይፍከን ጀደም ያቆ አበረፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን። ከኑ በርሲሶ አፉሪ ከኒ ጋር ኑ ፈከነ ክብሬን አሳየን ፍነ ከኑ ተገርሲሲ ጌታ ኢየሱስ ክርስቶስ ወይ ጣልቃ ግባልን። ጎፍታ ኢየሱስ ግዱ ገሊ መንፈስ ቅዱስ ጣልቃ ግባ አፉረ ዋቀዮ ግዱ ገሊ ሰዎች እንዳይሰሙ የሚገዳደር ክፉ በኢየሱስ ስም ተመታዩ። ነው ነካ ነጋኒ ከነገኝ ከንጎዱ አፉራማን ከርቆታ ኃይለኛ መንፈስ በኢየሱስ ስም ታሰር። አፉሪን ጭማን ከኒ ደሜ ሀተው የጽድቅ ሁሉ ጠላት በኢየሱስ ስም መታ። አፉሪ ቀጀልማ ዲና ቀጀልማ ከንተ ከርቆታ ነው። የወንጌል ጠላት በኢየሱስ ስም መታ። ዲኒ ወንጌል ከርቆታ ነው ያተው። ነፍሰ ገዳይ መንፈስ በኢየሱስ ስም መታ። አፉሪ ልቡ አጨስ ከርቆታ ነው ያተው። ክፉ መንፈስ በኢየሱስ ስም መታ። አፉራማን ከርቆታ ሰዎች ወደ እውነት እንዳይመጡ የሚገዳደር መንፈስ በኢየሱስ ስም መታ። ነሞኒ ገረ ዱጋ ከኑምኔ ፍካኒሳኒ ሞርሙ መቃ ኢየሱስ ክርስቶስን ከርቆታ አንተ ብቻ ተገለጥ። አትድዋን ሙለድ ታላቅነቴ በኢየሱስ ስም ይገለጥ። ኩድኒ ከ መቃ ኢየሱስን ከሙለድ በሞገሲና በክብሪ ይለፍ። አያነ ከቲን ሱራ ከቲን ደርፈር ስለ ሁሉም ነገር ተመስገን። ዋን እንደማ ወልፋድ በጌታ በኢየሱስ ስም መቃ ጎፍታ ከኝ ኢየሱስን አሜን። የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዮ ከኔ ቢፋም ያተው ዛሬ የእግዚአብሔርን ቃል የምናየው ሀረ ዱቢ ዋቀዮ ከን ነው ይላሉ። የሉቃስ ወንጌል ምዕራፍ 21 ወንጌል ለሉቃስ በቆና ድደሚ ተኩ ከ29 እስከ 36 ያለውን ነው። ድደሚ ሰገሊቲ አንጋ ሶደሚ ጃት ከን ይላሉ። ሉክ ቻፕተር 21 ቨርስ 29 ትሩ 36 ጌታ በኢየሱስ ስም አነባለሁ። መጀመሪያ በአማርኛ ምሳሌንም ነገራቸው እንዲህ ሲል፣ በለስንና ዛፎቹን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋውን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች ወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስጋር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና። እንግዲህ ልመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ ይላል። ረመንፋስ ንልብሳ ወንጌለ ሉቃስ ቦቆና ድደሚ ቶኮ ለኮብሰ ድደሚ ሰገሊ አንገ ሰዶሚ ጃቲ መቃ ኢየሱስ ክርስቶስ ንልብስ እርገሲ ኢየሱስ ፈኬኛ ከና ኢሳንቲሜ ሙከ አርቡ ሙከቲ ሁንዱማስ ኢላላ ለቱ ደሜሳኒ ኢላልተኒ ቦኒ አከ ዲያቴኑ በቱ አከሱመስን ሞ ኩንንድኑ አከቴ የሞ ወርግተኒ ሞቱማን ዋቀዮ አከ ዲያቴ ቤካ ዱጉማን እስንትማ ዋንት ኩንንድኑ አመራወተሙቲ ዳሎኒ ሲያናኩኒ እንሙ ዋግኒፍ ለፍትን ደርቡብ ጅሩ ዱቢንኮ ገሩ ጎንኩማ ሂንደርቡ ጀዴ ኢየሱስ የሙስ ገዲሲት ጅራቹዳን መቺዳን ያዶ ጅረኛቲንስ ያደገራ ከሰን ባ ፍደኒ አካ ክዮን ብኔን ሰቀቡቲ ውይስሱን ድንገት አካ ሲነራ
himbanetti of eeggadha. Akkuma kanatti namoota guutummaa biyya lafaarra jiraatan hundumaarra hinba'a. Yeroo jiraattan hundumaarra hinba'a. Yeroo hundumaa dammaqa. Waan ta'uuf jedhu kan hundumaa jalaa ba'uudhaaf, ilma namaa duras dhaabachuuf humna akka argattaniif kadhadhaa jedhee ameen. በዚህ ስፍራ ላይ የምናገረው እዶ ከነጥ ካን ዱባት መድኃኒታችን ጌታ ኢየሱስ ክርስቶስ ነበር። ፈይሳ ጎፍታ ከኝ ኢየሱስ ትሬ ጂ የተናገረው ስለ መጨረሻ ዘመን ነበር። እኒ ከነ ዱባቴ በረሰር ማ ዱባቴ ስለ መጨረሻ ዘመን ጌታ ኢየሱስ ክርስቶስ ሲናገር ነበር። በረሰር ማ ጎፍታ ከኛ ኢየሱስ ሮ ዱባቶ ትሬ እንደዚህ አለ። አከሰለ ምሳሌንም ነገራቸው እንዲህ ሲል ፈከኝ ትርበት አከሰለ በለስንና ዛፎችን ሁሉ እዩ አለ። አርቡዳፊ ሙኮታ ይላላ ሲያቆጠቁጡ ተመልክታችሁ በጋውን እንደቀረበ ራሳችሁ ታቋላችሁ አለ። የሙሳኔ ለተኒ አከቦን ያቴ ንቤክቶ ጀ አው አንዳንድ ሰዎች የመጻቁልስ ተማሪዎች የረተ ቆጠቆ ወሪ በበረቶኒ ቆረቶኒ መጻፈ ቁልቁልዳ እቺ በለስና ዛፍስቷ ስታቆጠቁጥ ማለት አርቡዳፊ የሮደሜንሳ ለተጀቹን እንዴት ነው የምትተረጉሙት? አከምተካይ አትሪቲኩ የእስራኤል መንግስት የምትመሰረት ማለት ነው። ሞቱማን እስራኤል አከኒዳ በመሆኑ ድበት የእስራኤል መንግስት ከተመሰረተች ሞቱማን እስራኤል ይወጣበት የክርስቶስ ኢየሱስ ምጻት ምልክት ነው። ኦፎ ክርስቶስ ይፊ መለጦ ለጀ ለዛ ነው ካናፍ ምንድነው በለሱና ዛፎች ሁሉ ሲያቆጠቁጡ በጋ እንደቀረበ ወቁ ይላል። አርቡዳቲ ፊ ደመን ሳይሮላቱ አከቦን ያቴ ቤካ ጀደ እንዴ ደሞ እናንተ ሁሉ ይህ ሁሉ መሆኑን ስታዩ ይላል ከነውንዱማት ሲኒሞይሮ ኩን ተውስ አርግተን የእግዚአብሔር መንግስት እንደቀረበች ወቁ ይላል። ሞቱማን ዋቀዮ ከዲያት ቤካ ጀ የእግዚአብሔር መንግስት ሞቱማን ዋቀዮ የሚባለው ማለት ነው። ከንጀደም ከመጥምቁ ዮሐንስ ጀምሮ ዮሐንስ ጭባ ራጀል ቀበ መጥምቁ ዮሐንስም እንደዚህ ያለ ነበር። ዮሐንስ ጭባን ሰከስተደ ትሬ ሰዎችን በዮርዳኖስ ወንዙ ሲያስጠምቅ ናሞታ የሮ ብሻን ዮርዳኖስ ትጮባ ትሬ እንደዚህ ያለ ነበር። አከስየረ ትሬ የእግዚአብሔር መንግስት ቀርባለችና ንሳግቡ ያለ ነበር። ሞቱማን ዋቀዮ ዲያቴ ራቲ ቀልቢ ከሰንጅጅረዳ ጀቻ ትሬ ጌታ ኢየሱስ ክርስቶስም ሲመጣ ጎፍታን ገኘ ኢየሱስ ሲሰሮድ የእግዚአብሔር መንግስት ቀርባለችና ንሳግቡ ያለ ነበር። ሞቱማን ዋቀዮ ዲያቴ ራ ቀልቢ ከሰንጅጅረዳ አሁንም እኛ የዘመኑ የመጨረሻ ዘመን ላይ ነን ያለ ነው። በራይ ሰሉማ ረጅራኑስ የመጨረሻ ሰሉማ በራይ ሰሉማ ሰሉማ ከዚህ በኋላ ሌላ ነገር የለም። ከናም ቦደው አንተ ገረ ብራን እንጂ ከዚህ በኋላ መንፈስ ቅዱስ መጥቷል። አፍሪኩልኩሉን ፈራ አጽናኝን ልክላችኋለሁ ብሏል። ጀጀቤሳን ሲኒ ፈቀ ጀዴት ከንግዲህ በኋላ ከናም ቦደ የክርስቶስ ኢየሱስ ምጻት ብቻ ነው። አፍ ክርስቶስ ነው የሚቀረው። አፋ ጌታ ኢየሱስ ክርስቶስ በነቢያት ሲናገር ነበር ስለ ጌታ ኢየሱስ ክርስቶስ እንደሚወለድ። ወይ ጠለሎ ተጎፍታ ከኝ ኢየሱስ ዱራ ራጀታ እንደበታ ማጥሬ ጌታ ኢየሱስ ክርስቶስ መጥቷል። ጎፍታ ኢየሱስ ጠለቴራ ከድንግል ማርያም ተወልዶ ማርያም ዱርቤት ጠለቴ 33 ዓመት በዚህ ምድር ላይ ኖሮ ወጋ ሰደሚ ሰዲም ለፈቀን ረጅራቴ ህዝቡን አስተምሮ እና ሞተ በርሲሴ ተቀብሮ ሞቶ ተቀብሮ ዱያ ዋለሜ ተሰቅሎ ፈንፈሜ ሞቶ ተቀብሮ ዱኤ አዋለሜ በሶስተኛ ቀን ከሞት እንደተነሳ ጉያ ሰደፋት ዱዋ ከከ የእግዚአብሔር ቃል ይመሰክርልናል። ድብን ዋቀዩኒ ዱጋባ ከዛ ቀጥሎ ደግሞ እትፈበይ ይሁሉ የምታይ ነገር ነው። ወንንም ተዋን ተርገሙ ስራው መንፈሳዊ ቢሆንም እንኳን በስጋ ተገለጠ ነበር። ወጂት ሳፍሮ ዮቴ ዩፎኒ ሙለቴ ትሬ
የሰው ሁሉ አይኔ አይ ነበር። ይሄ ነው እንዲያ አርጋ ጥሩ መንፈስ ቅዱስም መጣ። አፈር ኩልኩልንስ ነው ዱፈ በባለ አምሳ ላይ ጉያሽን ተመፋት አጽናኝን ልክላችኋለሁ እንዳለ ጀጀ ቤሳን ሲኔ ፍርካኩ ማጀደ። አዎ ከዚህ እኔስ ብሄድ ይሻለኛል አለ እኮ። አንዴም ወይ ያጀደ አጽናኝን ልክላችኋለሁ አለ ጀጀ ቤሳ ሲኔ ፊን ያርገጀደ። አጽናኙን ጰራቅላጦስን ላከልን። ጀጀ ቤሳ ነው ፈርገረ ሰው ሁሉ እያየ ለምንዴት ላሉ የእግዚአብሔር መንፈስ በሰዎች ላይ መጣ። አፉር ቁልቁሉን በሐዋርያት ላይ መጣ። እርገሙ ተረከ እስከዛ ድረስ የወረደ ነው። አማማት ከን ቦይጅሩ ዛፋ ከዚህ ቀጥሎ ግን ከናም ቦደገሩ የክርስቶስ ኢየሱስ ምጽአት ነው። ወፈጎፍታ ከኝ ኢየሱስ ይዳ ቤተክርስቲያን ራሷን ማዘጋጀት አለባት። ወልዳን ክርስቲያና ከመታሽ ቆጴሱ ቆጴ የቤተክርስቲያን ራሷን ቅርጽ ምንድነው የምታበጀው? ወልዳን ክርስቲያና ከነሸርቲ ቆፖፍቴ ኤድ የእግዚአብሔር መንግስት ነው። ሞትም አዋቀዩት የክርስቶስ ኢየሱስ ዳግም ምጻት ነው። በክርስቶስ ስለመፋቅ እኛ ሁላችንም እንጠብቁ አንድ ተስፋ አለን። አሁን ዲገኝ ከኑ የነ ወዲ ተቆር የክርስቶስ ኢየሱስ ዳግም ምጻት ነው። ዲቤድ ፉጎፍ ታገኝ ኢየሱስ ኢቲ አሁን ምን እኛ ምን ተጠብቀው አመኑ ይከኑ የነ እንደ ተስፋ ቃሉ አካ ዱቢ አብድቻት የእግዚአብሔር ቃል እንደምናገር ዱቢን ዋቀዩ ቀርበቱት ከእግዚአብሔር አንድ ነገር እንጠብቃለን። ዋቀዩ ራተኩ አንተ ኮይን የክርስቶስ ኢየሱስ ዳግም ምጻት ነው። ዱፈ ጎፍታ ከኝ ሰለማፋ የክርስቶስ ኢየሱስ ዳግም ምጻት ዱፍኒ ክርስቶስ ኢኒ ለማፋ ምድርን እንድትጠቀለል ነው የሚያደርገው። ለፍቲ አካሽ ራወቱ የተፈጥሮ ህጋጋት እንኳን ይለወጣሉ። ሰሪው ማማውንድን ይጅጅራ እንደዚህ አለ አካሰደ እውነት ላችኋለሁ አለ ኦግማንስን እንጀራ ይውሉ እስኪወንደስ ይትውል አልፍ ማለት ኩንዱም ተመጣው ትላሎ ንኩን እንደርጎጀ ይህ ማለት አካዘችሁን ብዙ ትውልድ ነበረው ላሎታ እድት ትሪ እኛ የመጨረሻ ዘመን ትውልድ ነን። ኑኒ ላሎታ በረቅማት ከጌታ ኢየሱስ ክርስቶስ ጀምሮ እስከዚህ ድረስ ያለው ትውልድ ነው የሚያመላክተው። ጉፍታ ኢየሱስ ይጀልቀቤቱ አማ ማቲ ከንጀሩ ዳሎ ተከሲት ከይነድ ይህ ትውልድ አልፍ ማለት ዳሎኒ ኩን እንዲያ ባንጀለ ሰማይና ምድር ያልፋሉ አለ። ለፍቲ ፊዋቅኒ ደርቡ ጀለ አለ ግን አልፍ ማለት ዱቢን ኮን ደርቡ ጀለ እኛ የምናየው ሰማይና ምድር ከኑ ይላሉ ለፋ ፊዋቅ የማይንቀሳቀሱ የሚመስሉ ዋንን ሶቾን ይወርፈካታ የሰማይ ኃይላት ሁምኒ ዋቀራ የምድር ኃይላት ሁምኒ ለፈራ በጣም ግራውንድ ና አላቸው ብለም ምናምናቸው ነው ራሱ መሰረት አለ ወራቀቡ ጀነይ ከነ ይላሉ እነኚህ ሁሉ ያልፋሉ። ሳንኩን እንዲን ይደርቡ ግን የማልፍ አንድ ነገር አለ። ገሩዋንት እንደበረተ እኮ ጀራ ቃሌ ግን አልፈም አለ። ዱፒንኮ ገሩን ደርቦ ጀራ እግዚአብሔር ያለው ቃል ግን አልፈም ግብን ዋቀዩ ነው ዋቀዩ ጀሬን ደርብ ማቴዎስ ላይ እግዚአብሔር ቃል ሲናገር ወንጌል ማቴዎስ ረቲ ድብ ዋቀዩ ይሮድበቱ ከግ አንዳች ቅንጣት ከመታልፍላል ሰረቆ ከሳቲ ድብን ተቆ አመረርቡ ሰማይና ምድር ማለፍ ቀላልላል ለፍቲ ፊ ዋቀ ደርቡትዩ ሰልጣ ተጀዳ ጌታ ኢየሱስ ክርስቶስ ራሱ እንደዚህ ብሎ ተናገረ። ጎፍታን ገኘ ኢየሱስ ይወከስ ጀሬ ድብ እኔ ግንና ነቢያት ልሽር አልመጣው ማለት አኒ ሴራፊ ራጆታ ዲጉዳፍ እንደም ነጀ ላጸና ነው መጣው አለ ጀቤሱ ፈጥን ነው ፈይደ። አዎ ጌታ ኢየሱስ ክርስቶስ ወፍታን ከኛ ኢየሱስ ህግና ነቢያትን ሴራፍ ራጆታ ምን ሊያደርግ መጣ? ማልገቹ ራብረፈ ሊያነጽ ነው መጣ ጀቤሱ አፈፈ የት በተሻለ ክዳን ውስጥ ነን ያለ ነው ከኩፎ ያ ከሰጀራ እንደዚህ ሰማይና ምድር ለፍቲ ፊዋቂ ያልፋሉ ንደርቡ እኛ የምናያቸው ነው ያማካን ይላሉ እኛን የሚያስደንቁን ወንቶን ንድቅ ሲበጭዘን ይህ ሁሉ ያልፋል ኩኒ ሁንዲ ንደርባ ይህ ሁሉ ኩኑንዲ ያልፋል ንደርባ በዓለምም በዓለም ውስጥ ያሉ ሁሉ ያልፋሉ። አዎ ለፈረስ ለፈረስ ከሰከንጅራተው ሁንዲ ንደርባ ያልፋል ንደርብ ሰዎች ራሱ ያው ሰዎች ሲሞት ራስ እልፈተ ሞት ላለ እና ሞን ላይ ይሮን የሚዶኒ እልፈተ ሞት
ማለፍ ማለት ነው። ዱሄ ደርቤ ሰዎች ያልፋሉ። ለሞኒ ንደርብ የማልፍ ግን አንድ ነገር አለ። ካን እንደበረ ተኮከሩ ጅራ እግዚአብሔር ለዘላለም ነዋሪ ነው። ዋቀዮ ቀን በርበራ ጅራቱ ቃሉም ለዘላለም ነዋሪ ነው። ድቤንሳስ በርበራ ቀን ጅራቱ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል። ድቢን ዋቀ ገኛ ገሩ በርበራን ጀባቴ ዳበተ ጀ ስጋ ለባሽ ሳር ነው ይላል። ፎን ከን ፈቴ ወንዲ መርጋ ጀ ኢሳያስ ረቲ ክብሩም እንደ ምድረ በዳ አበባ ነው ይላል። ኡልፍኒሳሲ አካ ደራራ ገሞ ጂኬሳ የእግዚአብሔር ስትንፋስ ይነፍስበታል እርሱም ይደርቃል ይላል። አፉር ዋቀዮ ስትባፋማ እንስኒ ጎጋጀ የአምላካችን ቃል ግን ይላል ድቢዋ ከኛ ገሩ ለዘላለም ጸንታ ትኖራለች ይላል። በረበራን ጀባቴ አባተ ጀ ለዘላለም ጸንቶ የምኖር የእግዚአብሔር ቃል ብቻ ነው። በረበራን ጀባቴ ከና አባቶ ድቢዋ ከዩ የሰው ተስፋ ለዘላለም አይጸናም። አብዲነ ማራ በረበራን ጀባቴ እግዚአብሔር ሰጠን ቃል ድቢዋ ከየ ነው ለዘላለም ጸንቶ የምኖር ነው። በረበራን ጀባቴ ሰራባቶ በሰው ሁኔታ የማይመሰል ሀለረ ማራን ከኒ መዳለም በሰው ሁኔታ የማይመዘን የእግዚአብሔር ቃል ነው። ሀለነ ማራን ከን መዳለም ንድ ቢዋቀየ ድዋ ክብለ እግዚአብሔር ይሁን ዋቀየ ብልፍነተው እዛ ነው የእግዚአብሔር መንግስት እንደቀረበች ወቁ ይላል። ከናፊሲ ሞቱማ ዋቀየ አከጥያቴ በራ በመጨረሻ ዘመኑ ያሉ ምልክቶች መለቶን ገር ማትጅረን በአብዛኛው ተፈጽሟል። ባየንሳር አወተሜር ይህ ሁሉ የሚያሳየን ምንድን ነው? ወንድም ካይን ነገር ትስማሊዳ የእግዚአብሔር መንግስት እንደቀረበች መሆኑን ነው። ሞቱማን ዋቀዩ አከዲያቴ አከ ህዝብ በህዝብ ላይ መነሳቱ ሰምኒ ሰበረት ከውን መንግስት በመንግስት ላይ መነሳቱ ሞቱማ ሞቱማ ረት ከውን በቤተ ክርስቲያን ውስጥ የፍቅር መቀዛቀዝ ወልዳ ክርስቲያና ከሰቲ ጃለሊ ቀበናውን ከአመጻ ብዛት የተነሳ ይላል። አምነ ባየራን ከንቀይ ፍቅር ትቀዘቅዛለች ይላል። ጃለሊ ቀበና አጀራ ፍቅር የቀዘቀዘበት ዘመን ነው። ጃለሊ በረት ቀበና አይደ የቀዘቀዘውን ፍቅር ጃለል ቀበና ይህ የሚያመላክተው ምንድን ነው? ኩንከኒ ኒ ይላል ማን የእግዚአብሔር መንግስት እንደቀረበች ወቁ ይላል። ሞቱማን ዋጋከድ ያቴ በራጀ የእስራኤል መንግስት ተመሰርተዋል። ሞቱማን እስራኤል ዳበቴ በ1948 ዓመተ ምህረት ተመሰርተዋል። በረኩዳ ሰገሌ አፍርታሚ ሰደቴ አፍርታሚ ሰደቴ አባቴራ የእስራኤል መንግስት ተቋቁማለች። ሞቱማር እስራኤል አባቴራ በለስቷ አቆጥቁጣለች። አርቡን ሲሞ ደሜ ጉረት ኢየሩሳሌም በጭፍራ ተከባለች። ኢየሩሳሌምስ ሎላ መርፈምቴት አዎ የእግዚአብሔር ቃል ሲናገር ዱቤን ዋቀዮ የሙድበት የሚያመላክተው ምንድን ነው? ኩኒ ሁንዲ ከንኒ ላት ማኒ ወንጌል ባህርና በስልጣን እየተሰበከ ነው። ድቢን ዋቀዮ ዳውናፍ ጀብና አለለ በማጅራ በቴሌቪዥን በሁሉም አቅጣጫ የእግዚአብሔር ቃል እየተነገረ ነው። ቴሌቪዥናንስ ግራ አላዳግራን ወንጌል ይለለ በማጅራ የመንግስቱ ወንጌል በኃይልና በስልጣን እየተሰበከ ነው። ሞቱማን ወንጌል አዳ ሁምናፍ ጀበኛን ለለ በማጅራ በኃይልና በስልጣን እየተሰበከ ነው። ሁምናፍ ጀበኛን ለለ በማጅራ ይህ ሁሉ የሚያሳይ ምንድን ነው? ኩን እንዲማል አገር ሲሳ የእግዚአብሔር መንግስት እንደቀረበች መሆኑን ያሳያል። ሞቱማን ዋቀዮ ከዲያት ያከርሲሳ ምድራዊ መንግስታት እኔ በዚህን ሰዓት ምንድነው ማስበው? ሞቱማ በየለፋ ሲ አማይሮ ከነ ዋንተ ያዱ የምድራዊ መንግስታት እየደከሙ ነው። ሞቱማ በየለፋ ደፋጭሩ አሁን የምትመጣው መንግስት አንድ መንግስት አለች። አመከንፉ ሞቱማን ተቆጅራ ሁልጊዜ መንግስት ትምጣ ብለን የምንጸልየው ያየሮ ሁንዱማ ሞቱማን ከያድፎ የኔ አቁማከራ የእግዚአብሔር መንግስት ነው። ሞቱማ ዋቀዮ የሚያጓጋ መንግስት ነው። ከነማ ነማውቱ እኛ ምድራዊ መንግስታት ላይ ብዙም ትኩረት መስጠት የለብንም። ሞቱማ በየለፋ ከነረ ከንጅራ ይረት ባየላል ተንገ ተስፋ የምናደርገው አንድ መንግስት አለ። አብዲ ከንጎረኖ ሞቱማ ተቆጅራ እንደ ተስፋ ቃሉ ተስፋ የምናደርግ አንድ መንግስት አለ። አከድቢ ዛዲት ከኑ አብዲ ጎረኖ ተቆጅራ እሱም የእግዚአብሔር መንግስት ነው። እንስ ሞቱማ ዋቀዮቲ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍነታው ተስፋ የምናደርገው አብዲ ከንጎረን የሚያዋጣን ካኖቲፍ ገቴ ቀብ የማሳፍረን ካኑን ቀነስኔ አንድ መንግስት አለ። ሞቱማን ተቆን ይጅራ ለሁሉ ሰው የሆነ ነመውን ዳፍ ቀንጠው ለተገባው ሰው ብሎ የሆነ ነመውን ድማፍ ቀንጠው የእግዚአብሔር መንግስት ሞቱማ ዋቀዮ ፊት የሰፈነበት እንዱማ ወርቅጥማ ቀንላል ዋይታ የሌለበት
ወዋና ከን ቀምነ ልክሱ የለለበት ወጨ ከን ቀምነ የበታችና የበላይ የለለበት ገጀላ አፍገራ ከን ቀምነ ጥቁርና ነጭ የለለበት ኩራቻ ዲቱን ጀነ አጭርና ረጅም የለለበት ገባባ ዴራቱን ጀነ አንድ መንግስት እንደ ተስፋ ቃሉን እንጠብቃለን። አዎ ሞትማ ተቆ አከዱቢ አብዲሰ ገልጫት ነው። እሱም የእግዚአብሔር መንግስት ነው። እነሱ ሞትማ ዋቀዮቲ እውነተኛ ፍርድ የምሰፍንበት ፍርድ ቀጀላን እደቡፈቲ ትክክለኛ ፍርድ ያለበት ፍርድ ስሪ እንደጀሩ ሰው ያለ ስቃይ የምኖርበት ነምኒቱት እንደንቀምን ካንጅራቱ ሰው ያለ ስጋት የምኖርበት ነምኒቱን ሰው ዳትን ካንጅራቱ አንድ መንግስት እየጠበቅን ነው። ሞትማ ተቆ የጋጅር እርሱም የእግዚአብሔር መንግስት ነው። እንስ ሞትማ ዋቀዮቲ እግዚአብሔር ለሰው ልጆች ያዘጋጀ ዋቀዮ ጆልለ ለማፍከን ቆፔስ እቺ ምድር ሳትፈጠር በፊት ለፈቲን ጉርቱን መምንድሮ እግዚአብሔር ለህዝቡ ያዘጋጃቸው ዋቀዮ ኢልማና ማፍከን ቆፔስ መንግስት አለ። ሞትማ ጅራ እርሱም የእግዚአብሔር መንግስት ነው። እንስ ሞትማ ዋቀዮቲ ጌታ ኢየሱስ ክርስቶስ የምነክስበት መንግስት ነው። ጎፍታን ከኝ ኢየሱስ ክርስቶስ እትከኒ ኡልፋቱ የነገስታት ንጉስ ሞቲ ሞቶታ ከዘላለም እስከ ዘላለም በራም በራቲ ከነገስታት ንጉስ ጋር የምነክስበት ሞቲ ሞቶታ ወጭን ይሮሞ ለዘላለም እኛ እንነክሳለን ከሱ ጋር በራበራ ኒሞና ከሳውጅን ለዘላለም ከሱ ጋር እንሆናለን። በራበራን ሳውጅን ታ ለዘላለም ከሱ ጋር የደስታ ተካፋይ እንሆናለን። በራበራን ገመቹ ሳውጅን ኒርማን አይተና ተለማምደ ማናውቀውን ደስታ እናገኛለን። አርግኔሽ አከለከን በእነ ነጋ ከሲኒ ገመቾር ከሲኒ አርጋ ትክክለኛ ሰላም እናገኛለን። ገመቾ ነጋ ስሪታ እኔ አርጋን እግዚአብሔር የሰው ልጆችን ስፈጥር ዋቀዮ ኢልማና ማይሮኡሜ ለታለመደበት አላማ እንሆናለን። ኢልማና ማቲ ከንነ አብጆቴ ኢሰኒታና እግዚአብሔር ለኛ አሰበው ዋቀዮ ከንኒ ነው ቪያዴ እግዚአብሔር ለኛ ያሰባሰብ ዋቀየኑ ቲፍ ከያደ ያድ የምሳካልን ካንኒ ነው ምርታ መቼ መሰላችሁ? ዮም ሲንፈቃት የእግዚአብሔር መንግስት ስትመጣ ብቻ ነው። ሞቱማን ዋቀየ የሮድፉዳ የእግዚአብሔር መንግስት ስትመጣ ሞቱማን ዋቀየ የሞድፉ እግዚአብሔር ለኛ ያዘጋጀው ቃል ይሆናል። ሰገሌ ዋቀየኑ ቆፔሲኒታ ይፈጸማል። ኒራ ወታ ከብለ እግዚአብሔር ይሆን ዋቀየ ፍልፈነታ ለዛ ግን ምን ያስፈልጋል? ካናፊስ ማልት ወርባትሳ ጥንቃቄ የገኖ ያው ክርስትና ማለት ክርስትንማን ጥንቃቄ የተሞላበት ህይወት ማለት ነው። የገና ራንከንጎት የታወቀ በሁሉም አቅጣጫ እንጠነቀቃለን። ከራ ጎሌ አርፈኔቲን የገጭቀም እንደዚህ ይላል አከስጀዳ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለተዳሪም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ይላል። አታው መልኩ ይጫ ማችዳን ወጂባ ይናኒ አካ እንራን ፈነቲፊ ኤክታ ትዳር ማለት ነው። ስለዚህ ምድር ምድራዊ ነገር ማለት ነው። ዋይ ጋይላስ ያዱራን ይህ ትዳር ማለት ግን ቀጥታ ከምን ጋር ተያያዘ መሰላችሁ? ስለዚህች ምድር ማሰብ ማለት ነው። ወይ ጋይላ ካንጀሩ ወይ ቢየለፋ ካና ያዱላን ጀቾ ሁልጊዜ ግዚያችን የምጨርሰው እቺ ምድራዊ ነገር ናት። ይሩንድ ማይሮ ገኛ ከንፍጡ ጅሬኛ ቢየለፋ ካናጣ ግን የእግዚአብሔር ቃል ምን ይያለ ነው? ከሩድ ቢዋ ቀየ ማልጀዳ በምድራዊ ነገር አሳባቹ እንዳይከብድ ይያለ ነው። ሀለ ቢየለፋ ካናኒ ያሪከሰን ቀባሚን ጀዳ እኛ ማዘንበል ያለብን ኑን ዶቲ ወደ ሰማያዊነን ገራዋቃት በዚህ ምድር ላይ እኛ سنመላለስ ኖኒ ቢየለፋና ረ የሙደደብ ልባርጉ ወገኖች ቀልቢ ዳንቀባ እኛ እንግዶች ነን። ኑን ከስሞት እንግዶች ነን ከስሞት ቺ ምድር ላይ የምንኖረው ቢየለፋ ካን ረካንጅራን ነው። ለጥቂት ጊዜ ነው። የሮም ራሳፍ ዘላለማዊ አይደለም። ከምበራባራሚቲ ቺ ምድር እግዚአብሔር ቢየለፋ ካን ዋቀዮ ለዘላለም እንድንኖር በራበራ ነከጅራን አልፈቀደልንም። እነየምነ ከሞት በኋላ ግን አዱቦድ የዘላለም ህይወት አለ። ትረኝ በራበራ ንጅራ የእግዚአብሔር መንግስት ውስጥ ሞትማ ዋቀዮ ከስ የዘላለም ህይወት አለ። ትረኝ በራበራ ንጅራ የዘላለም ፍሳ አለ። የዘላለም ደስታ ማለት ነው። ገመቹን በራበራ ንጅራ የዘላለም ደስታ ገመቹ በራበራ
ደስታችን የምሰፍንበት ዶት ገመቹን ገኘ ማየት እውነተኛ አምልኮ የምመለክበት ዋቅፍና ስረት ዶት ዋቅፍና ዱጋ ጋር ዶት የእግዚአብሔርን ክብር ፊት ለፊት የምናይበት ልፍነ ዋቀየ ድራ ድራት ዶት ተቀር ምንም ግርዶሽ በሌለበት ዋቶ ኮቲን እቱን ደውንታይን የእግዚአብሔር መላእክቶች አሁን እንደሚያመልኩት ማለት ነው። እርገሞኒ ዋቀየ አማከመ ዋቀሰን ትይጀቹ ከእግዚአብሔር ጋር ለዛለም የምናመልክበት በረበራን ዋቀዮ ጅን ይሮ ዋቀስ ነው ተሸፍኖ ሳይሆን ጎልገምነቱን ታይን ተጋርደን ሳንሆን ጎልጋነቱን ታይን ፊት ለፊት የእግዚአብሔርን ክብር አይተን የምናመልክበት ዱራ ድረት ልፍና ዋቀዮ አርግነ ጊዜ ዋቀስ ነው መንግስት አለ ወጥማ አንጅራ ይህ መንግስት የእግዚአብሔር መንግስት ይባላል። ሞቱማ ናከሲኩ ሞቱማ ዋቀዮ ጀራ ስለዚህ መንግስት ሁልጊዜ እንድናፍቅ ያስፈልጋል። ሞቱማ ከሲከነ የሮንዱማ አውቱ ነው በርባች እንደም ጉጉት ያስፈልገናል። ባየ አውቀም ምክራቱም ሰበምንሳ እንደዚህ አይነት ነገር የለም። ወና ከሲድ አንጅፍ እግዚአብሔር ለሰው ልጆች ሁሉ ያሰበው ዋቀዮ ኢልማና ማፍከን ያደ የመጨረሻ በረከት ኤበ ይሰዱማ የመጨረሻ መልካም ነገር ዋንጋሪ ይሰዱማ የዘላለም ህይወት ነው። ጅረኛ ባለበራቲ ከበለ እግዚአብሔር ይሁን ዋቀዮ ፈነተው ለዚህ ይላል ከናፍስ ጀራ ያ ቀን ይላል ጉያንሱን በአለም በሚኖሩ ሁሉ ላይ ይላል ነሞት በየለ ፈራጅ እንደ ወጥመድ መጣባቸዋል ይላል አከክዮት ንዱ ፈጀታ ምክንያቱም አለማን ምን ብሎ ያስባሉ ሰበምንሳ ወር በየለ ፈማል ጀረን ያ ተናንተም እየተነገረ ነበር ስለ ጌታ ስከሶለት ያው ነው ነገም አይመጣም ይላሉ እስከዛ ድረስ አልመጣም ብለው ይዘናጋሉ። አንድ ቀን እንደ ወጥመድ ነው መጣባቸዋል ወር በየለ ፈማል ጀሩ ካለሰስን ፋራስን ንዱ ፈጀሩ ሜሬ አከስማን ድበታ ማጀሩ ነሞታ ከሲተካ በመቀመጥ ሁሉ ላይ ለ ነሞታ በየለ ፈራጅ ራተን ንዱ ማረት እንደ ወጥመድ መጣባቸዋል አከክዮት ትጥሩ ፈጀራ ስለዚህ ለዛ ነው ተጠንቀቆምለን ከናፊ ገነ ወጭን ከኑ ረጅራቱ እንደነሱ ሆነን እንዳን ሸወድ አከሳኒታኔ አከንደገን ተጠንቀቁ ብሎናል ከጣ ነው ጀሌራ እስከዛ ድረስ ባይመጣም ይመጣል ያው ማማት ነው ነዩ ነው ድፋ ማሽ እንደመጣ እናቀም ግን ይሮት ድፉ ገሩን በእን ማለት እንደ ቃሉን እንጠብቃለን አቁመድ ቢሳት ትኔና አው የጌታ ኢየሱስ ክርስቶስ መምጣት ይላል ዱፍሪ ጎፍታ ኢየሱስ አመጣጡ እንደ ሌባ ነው ይላል ዱፍኒ ሳከጉ አካሃቱት ይላል እርሱ ሌባ አይደለም ገርዋቱ ምት ግን እንደ ሌባ ነው ይላል አካሃቱት ምክንያቱም ሌባ የሌባ መጣት ሰው አቅም ዱፋቱ ነው እኝምቱም በቆ ሰው በሚዘናጋበት ጊዜ ለምን ጊዜ ደገቱ ደገቱላ ከእንግዲህ በኋላ ሰው ጥበቃን የሚዘናጋበት ጊዜ የሞነሞኒ እግዱ እንደገተን ችላ የሚልበት ጊዜ ነው አከስማትይሮ ደገተን በዛን ጊዜ ነው የሚመጣው ማለት ነው የሮዛናቹ ላይ ሮፍ ስለዚህ መዘናጋት የለብንም ከናፊስ ሞደገቹን ቀም ክርስትና ማለት ሁሉ ጊዜ መዘጋጀት ያስፈልጋል። ክርስትና ጀቹ ነሮንዱ ማቆጣው ማብራጭስ የክርስትና የወደመው የጥንቃቄ ህይወት ነው። ጅረኝ ክርስቲያኑማ ሞ እገነውዳ ዘገየ ብለን ወደ ዓለም መመለስ ያለብንም አቱሬ ለጀነግራ ለፍየለፋዴ ቡንቀም ልባችን መውደቅ ያለበትም ለጴንገኛ ቁፉንቀም ልባችን በአምላካችን በእግዚአብሔር ከፍ ከፍ ማለት አለበት ለጴንገኛ ዋቀዮ ቡከጣ ሲወልድ ያና ልብ በእግዚአብሔር እንደጸና ለጴኒ አናዳ አከ ዋቀዮን ጀባቴ የኛ ልብ በእግዚአብሔር መጽናት ያስፈልጋል ለጴንገኛሲ ዋቀዮን አንጀባቾ ቀም ዳዊት ልቡን በእግዚአብሔር እንዳበረታ ዳዊት ያቁማ ለጴሳ ዋቀዮን ጀጀበ የኛም ልብ በእግዚአብሔር መበርታት አለበት ለጴንገኛሲማ ዋቀዮን ጀባቾ ቀም ልባችን መውደቅ አለበትም ለጴንገኛ ኩፉን ቀም የዚህ ምድር ነገር ማለት ነው ወንት በየለፋ ካና ከዚህ ምድር ነገር ተነሳ ልባችን መውደቅ አለበትም አለ በየለፋ አራንካና አራንካ ለጴንገኛ ኩፉን ቀም ነገር ግን አተው መለይ ከእግዚአብሔር ሐሳብ ላይ በእግዚአብሔር ሐሳብ ያደዋ ቀዩረት ከሱ ጋር ነው ከሱ ጋር ያደዋ ቀዩችን መነሳት አለብን ካውቀም ከብለ እግዚአብሔር ይሁን ዋቀየ ፍነተው ቁጥር 36 ላይ ምን ይላል ለቆብስ ሰደም ይጃረት ማልጀራ እንግዲህ ይላል እጋጀ ለማጣ ካለው ከዚህ ሁሉ ለማምለጥ ይላል ካንፉ ጀሩራ በኦሉዳፍ ወጥመድ እኮ አይታወቅም እኮ ኪዮን ቢገ ለንስሳኮ ላውሬኮ ወጥመድ ሲዘጋጅ ቢኒሶታ ቢዮኩ አቅም ኦሪዳፍ የሙ ኪዮንካ እዛ ውስጥ ምግብ አለ የሚበላ ነገር አለ
wanti nyaata mocha keessa jira jedhee tuyu. Insisaa wayiin nama awuraa inni fallagoo nagari isaa wasxee qammaxillataal. Horii yookaan bineensi isa fudhachuudhaaf deema. Aageenyo biroo zaala sizalli maalati noo. Isaan argadha jedhee yemmuu isattu taalu iyyuu. Lazzaalaalam waxuman wasxee gabaal maalati noo. Kiyyoo bara baraa keessa galaa jechuudha. Ya Kiristoos Yesuus mabxaatim. Dhufni gooftaa keenya Yesuusis. Inyaa. Taxanqiqeen kaalxabbaqnu. Nus immoo eegganne yoo inni. Tazagaajiteen kaalxabbaqnu. Qophoofne yoo inni. Lazzalaalam waxuman wasxee dammi gabaa soonan. Akka nama kiyyoo bara baraa keessa galu. Sidazii mazzanaagaat yellabbinu. Kanaaf dagachuun qabnu. Indaa'uun qanuu si qarbaayitan. Haa ta'uyyuu malee guyyaan dhiyaatu. Kafiitti liqimatti gaatee as falligaal. Isa durirra caalaa dammaqutu nurra jiraata. Indaa'uun ilaal basoolijiin hulluu fiiti lama qoom inditti shiluu ilaal. Mucaa ilma namaa dura dhaabbachuudhaa fi. Yasoolijii baziilaa sinnaagara sila geetaa Yesuus Kiristoos nu minnaagaro. Sila geetaa Yesuus Kiristoos nu minnaagaro. Min ilaal. Maal jedhaa? Sitti tsalliyu hulgizee tigu ilaal. Yeroo makarattaa itti yeroo hundumaa dammaqaa jedha. Kawwaxuma dhulluu lamaa milaxa. Kiyyoo hundee jalaa ba'uudhaaf. Lubbaachin ndaayikabd. Lapheen keenya kan ulfaanne. Bazi midir lubbaachin ndaayikabd. Lapheen keenya akka hin jabaanne. Mani maadaagaa asfalligaal. Maal gochootu nurra jira. Sitti tsalliyu hulgizee tigu yaalannu. Yeroo makarattan yeroo hundumaa. Dammaqaa jedha. Egzaabir kanannaa kan naanta mi fallagoo mindin noo. Waaqayyoo nurraati isin irraati nurraa maal akka barbaada. Tsaloota noo. Kanannaadha. Dammoos ni tsalli. Yeroo makarannus. Hulgizee tiguu nu aale. Yeroo hundumaa dammaqaa jedhe. Lazii hulluu kazii hulluu lamadaan ilaal. Kana hundarraa fayyuuf. Sinni tsalli hulgizee matigaatee asfalligaal. Yeroo makaranna yeroo hundumaa dammaquu qabu. Saannaa qwaarat indinni tsalli egzaabir qaali makaranaa. Atuu addaan hin kutin akka qarannutti dubbii waaqayyo nu gorsi. Waganuu matsallee asfalligaal. Biroo tokko qarachuutu nurra jiraata. Inyaa akko. Nuyi. Wada egzaabir sinni tsalli. Gara waaqayyootti yeroo kadhanna. Malkaam nagarin yaafaxxanna noo. Wanna gaarii ariifachiisaa jirra. Malkaam nagar warra raasaachin yaafaxxanna noo. Wanna gaarii gara keenyatti ariifachiisaa jirra. Kabala egzaabir yoo. Waaqayyo fulfinnaa ta'u. Iyyasuus Kiristoos geetaa noo. Iyyasuus Kiristoos. Malkaam nagar. Wanna gaarii. Wadanyaa yaafaxxanna nama maxxan. Gara keenyatti ariifataa jirra. Yaafaxxanna noo. Ariifachiisaa jirra. Igir ndinoroo yaadaragna noo. Miila akka qabaatu gochaa jirra. Indibar yaadaragna noo. Kochoo qabaate akka barrisu gochaa jirra. Mashkarkaraawo ndihadhi yaadaragna noo. Gommaansaa akka ndi deemu gochaa jirra. Yenyaa tasfaa qaal ndihadhi yaadaragna noo. Sagaleen abdii keenyaa akka deemu gochaa jirra. Silezii hulligzee. Kanaafis yeroo hundumaa. Takteen matsallee asfalligaal. Jabaannee kadhachuutu nurra jira. Egzaabir basaxxan zaman. Bara waaqayyo nuuf. Takteen matsallee asfalligaal. Jabaannee kadhachuutu nurra jira. Gita Yesuus Kiristoos mindezii bilwaan. Gooftaan keenya Yesuus akkas jedhe. Wada fatanaa ndaatti gabu. Qorumsa takka hin galleef. Tuguun na tsalluu yaale. Jabaadhaa kadhadhaa jedhe. Handaanni gizee wada fatanaa minni gabaa namni masalaachuu. Yeroo tokko tokko qorumsatti kan nu galu. Takteen silammaa ni tsallii noo. Jabaanne waan akka dhannee. Silezii takteen ni tsalli. Kanaaf jabaanne kadhanna. Wada fanaatanaam aan gabaa. Gara qorumsatti siin gallu. Yaa qanim badingata ayimaxaabbinim. Guyyichis dingata nutti hin ta'u. Silezii takteen matsallee asfalligaal. Kanaaf jabaanne kadhachuu qabna. Matsaafa misaalee laayi yeegzaabir qaala sila tigaa sinnaagar. Macaafa fakkeenya irratti wayee dammaqinaa yeroo dubbatu dammaqanii kadhatu. Tigaat lasoo yakabbare habtu noo ilaal. Dammaqinni kabaja. Badhaadhummaa namaaf kennameedha jedha. Lasoo kabbare habti laal? Namaaf kan kabajame. Warqinaa birraa ilim. Meetii fi yookiin warqee birrii miti jedha. Lasoo yakabbare habti gin tigaat noo ilaal? Ilma namaaf kan kabajaa ta'ee inni jabaatanii kadhachuu. Silezii zawwatri ndinni tagaa egzaabir qaali makaranaa. Kanaafis yeroo hundumaa akka jabaannee. Kadhannu dubbii waaqayyoon gorsa. Yeegzaabir mangistu ndaqarrabachi kaawwan. Mootummaan waaqayyoo akka dhiyaate yoo barree. Min maadaagaa asfalligaal. Maal gochuutu nurra jiraa? Takteen matsallee. Jabaannee kadhachuu. Waganee wayi taktee tsallee. Firoo tokko jabaadhaa kadhadha. Yeegeetaa momicaa machee ndoona attaawqimannaa taktee tsallee. Fagooftaa keenya guyyaasaa kan beektan waan ta'eef. Iitee wayi yeegeetaa momicaa machee ndoona attaawqimannaa. Obboleettii godhufni kiristoos yoo Dammaqee kadhatu. Waganoochee eegeetaa mamichaa machee ndoone annaawqimannaa. Dhufni gooftaa keenyaa yoom akka ta'e akka waan hin beekne firoo tokko. Taktaachuu tsalliwu.
ደመቃ ከረዳ እኛ ሁላችን ይሁንዲከኛ የጌታ መምጫ መቼ እንደሆነ አናቀም ፍጎፍታከኛ የመከተ እንደን የእግዚአብሔር መንግስት ግን እየቀረበች ነው ሞትማን ዋቃ ገሩ ያታጅራ ስለዚህ ተክተን እንጸልይ ካናፍ ጀባኔን ይቀራል ተክተን ስንጸልይ ጀባኔ ይቀራል የእግዚአብሔር ነገር ይፈጥንልናል ወንቶኝ ዋቀዮን ያሪፈታ ወደ እግዚአብሔር ሐሳብ እንገሰግሳለን ገረ ያደ ዋቀዮትን ያሪፍ ወደ ፍጻሜያችን እንቸኩላለን ገረ ማቲኒ ርበር መከኛት ራይ ወደ ፍጻሜው ቻኮላል ሙለኒ ገረ ማቲኒ ፊጋ እግዚአብሔር ያለልን ቦታን ገባለን እግዚአብሔር ወደ ያለልን ኦ ዋቀዮ እድጀር እሰናኒ ገላ እግዚአብሔር ወደ ማለልን ቦታን ገባለን ዋቀዮ እድት ከሆኑ ዋዳኑ ገለሰነኒ ገላ ተስፋ ቃላችን ሙሉ በሙሉ ይፈጸማል አብዲንከ የኩትማ ማቲኒ ፍራዋታ እግዚአብሔርም ዋቀዮስ ለኛ ያሰበው ሐሳብ ይሳካልናል ዋቀዮ አንተን ውፊያሪ ኑፍራውታ ከበለ እግዚአብሔር ዋቀዮ ፍነተው ያመላካችን እግዚአብሔር ስም ብሩክ ይሁን መካን ዋቀዮ ከኛ ካን እንደፈም ያጣ ስለዚህ ተክተን እንጸልይ እግዚአብሔር ይርዳን ካናፊሲ ጀባኔ ከከረን ዋቀዮ ነው ሳምንት ተክተን እንጸልይበት ሳምንት ይሁንልን ቶርባን ኩኒ ቶርባን ጀባኔ ከከረን ኑፋታ 2020 ኩም ለማፍድደም በትጋት የምናሳልፍበት አመት ይሁንልን ጀባኔ ዋቀዮ ድረ ተከረበር ሲኑ ዋቀዮ ነው ፈቃድ እግዚአብሔር በሰጠን እድሜ ኦ ሙሪ ዋቀዮ ነው ፍከን እግዚአብሔር በሰጠን ዘመን በራ ዋቀዮ ነው ፍከን ከቀድሞ ይልቅ የምንተጋበት ዘመን ያድርግልን ሰዱአረሲ ከነጣላ ጀባኔ ከረኑ ነው ፈቃድ እግዚአብሔር መንፈስ እንድንተጋ ነው የምፈልገው አፉሪ ዋቀዮ አከኑ ጀባን ወርባደ እንድንተጋ እግዚአብሔር ይፈልጋል አከ ጀባን ዋቀዮን ወርባደ ከተዘጋጀ እግዚአብሔር ጋር ዮቆፖም ነው ዋቀዮችን ተክተን እንገለጥ ጀባኔ ሙላን በትጋት እንገለጥ ጀባኔ ሙላን ጸልየን ወደ ቃሉ እንሄዳለን ቃል ጸልየን እናበቃለን ሶሪ ሰማይ ምድር ጌታ አባቶ የተባረክ አሜን ቃሌ ግን ስለላከልኝ ስለፈወስከን ስለፈታን መንፈስ ቅዱስ ሆይ ተባረክ ይሄን ቃል ባርክልን ቀድስልን በሕይወት እንድንኖር እርዳን አሜን ለሚመጣ ለቀረበ መንግስት ጋር ቀርበን ተዘጋጅተን መንግስቱን ጌታ ለመቀበል እንድንወጣ በኢየሱስም የተዘጋጀ ዝግጁ የሆነን ጌታ ህይወት ያንዳንዱ በዘመኑ ክርስቲያን ውስጥ አስቀምጣው አሜን እንዳይዘጋጁ የሚከራከራቸው እንዳይዘጋጁ በእነሱ ላይ የሚተጋ በጌታችን መዳርታችን በኢየሱስ ክርስቶስም ስልጣን የትጋት ሁሉ ጠላት የንቃት ሁሉ ጠላት ክርስቲያኖች እንዳይነቁ ክርስቲያኖች እንዲተኙ የሚያደርግ በናዝሬቱ ጌታ በኢየሱስ ስም የተመታዩ አሜን ክርስቲያኖች ከንደመነፍ ክርስቲያኖች ክርስቶስ ኢየሱስን እሰጡፋጅሩ ሰለማፋደ በየደፉ ወጅን አከወልን ስመነፍ ከክርስቲያኖች አጥፊ ክርስቶስ ይፊ ክርስቲያኖች ግዱገሉ ደጠቢ ያዳ አለ ወይ ጋይላ ያዱ ትረኛ በየለፋ ከነ ኢላሉ ሐለ በየለፋ ከነ ኢላሉ አሲፊ አቺሳ ኢላሉ ኦሊፊ ገዲሳ ልጅረኛ ኡልፋቹ ማቺ አሪ መቻው ጅባ መቻው ሁንድምቱ አለ ነማራ ከረርኩ ተሚያተው አሜን ኡፈከ ደመቅናን ያቹ ሞትማከ ደመቅናን ሲመቹ ክርስቲያኖኒ ወንደከረንደ አኒ ሐርክኒ ክርስቲያኖ ተጀበሱ ደንደው ኦሊ ጉባዋ ቃራ ለፈከነ ወንድማ ሐርዲ ተርበራ ሐናነው አሜን ሐርዲ ተርበከሰት ወልዳን ክርስቲያና አርገምት ሁንድሼ አፉራን ኡጋዳን አመንቲዳን ጀለላን ፉልድረከቲ አከሸን ያቱፊ ገድጀዲ ረከሸ ቀፊ አሜን ደጠብዱ ከንቁፍቴ ደጠብደ ከላፍቴ ወልዳን ክርስቲያናዳ አከነምኒ ኢርበከሰ ደመቁ የሙሸንት ደመተ ኩምላማብድ ደመከና ሐተው አሜን የደብ ከመጭ ቤተ ክርስቲያን በጌታ በኢየሱስ ክርስቶስም ስልጣን የምትነቃበት ዘመን ከንቅልፏ ሰው ከንቅልፍ እንደምነቃ የምትነቃበት ዘመን ወደ ፍቅር ወደ አንድነት የምትመለስበት ዘመን በዚህ 2020 በጌታ በኢየሱስ ታላቅ ጉብኝት ለአብያተ ክርስቲያናት ይሁን አሜን ሰባቱ አጉራት ላይ ያለ ቤተ ክርስቲያን በኃይለኛ በንቃት መንፈስ በንቃት ኃይል በንቃት ቃል ኃይለኛ አንድነት ከላይ ከሰማይ በጌታ በኢየሱስ ክርስቶስም ያንዳንዱ ቤተ ክርስቲያን ውስጥ ይቀጣጣል አሜን ክብሪ ይገለጥ አሜን ጌታ መንፈስ ቅዱስ
ከመንግስቲ ጋር መገናኘትና ከመንግስቲ ጋር መቃረብ በጌታ በኢየሱስ ስም ለእያንዳንዳችን ይሆንልን። አሜን። ቃሪ ዘመናችንን ተረከብ። አሜን። በረከኛ ሳፊ እንደሳፍረድ። አሜን። እፍኒ ሞቱማ ከወጅን ወስመቹ አከረንደኝ ፉንደከኛ ጋርጋር። አሜን። ጀልቀባ መከኛ ጋር ምን መከኪስ ጎዲ። አሜን። በጌታችን መድኃኒታችን በኢየሱስ ስም ቃሉን ባርክልን ቀድስልን። አሜን። ዱቤ ከኑፍ ኤፒሲ አካዳሚ ከተከጅራን ንገርጋር። አሜን። ኡልፍነ ሳደቻሲ ኦፊኬ ፍረድ። አሜን። ከነከንጂ ቡንዱምቱ እርጋን ሰይጣና ጉበት ኡልፍኒ ከገሩ አሙለቱ። አሜን። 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 የአብርሃም በረከት ኤቢ አብርሃም፣ የይስሐቅ በረከት ኤቢ ይስሐቅ፣ ያዕቆብ በረከት ኤቢ ያዕቆብ፣ የዮሴፍ በረከት ኤቢ ዮሴፍ፣ የነቢያት በረከት ኤቢ ራጆታ፣ የሐዋርያት በረከት ኤቢ እርገሞታ፣ የጌታችንና የኢየሱስ ክርስቶስ መድኃኒት በረከት ኤቢ ጎፍታ ኬኛ ኢየሱስ ክርስቶስ ፈይዛ ኬኛ፣ የመንፈስ ቅዱስ በረከት ኤቢ አፉረ ቁልቁሉ፣ የመጨረሻ ዘመን በረከት ኤቢ በረቁማ ከእናንተና ከዘር ማንዘሮቻችሁ ጋር ይሁን። እስኒ ቲቪ ሸኝ ኬሰን ሁንዳዎች ናተው። እግዚአብሔር ለዘላለም ይጠብቃችሁ። ዋቀየ በረበራን ስናይ ጸጋን ያብዛላችሁ። አያነሳስኒ በባይ ሰላሙን ይብስጣችሁ። ነጋስኒ ፈከን እስከ ለዘላለም ታክታችሁ እንድትኖሩ እግዚአብሔር ያድርጋችሁ። በረበራን ጀባታ ይቀራበተን ዋቀ ስናገርጋ እግዚአብሔር የትጋትን መንፈስ ይስጣችሁ። ዋቀየ ፉራ ጀብና እስኒ ሳምንቱ የድል ሳምንት ቶርበኖኒ ቶርበሞይቻ የድል ሳምንት ቶርበሞይቻ የትጋት ሳምንት ቶርበን ደመቅና አመቱ የትጋት አመት ያደርግላችሁ። ወጎንስ ወጎ ደመቅና ስኒፋታ እንደዚህ ይላል። አከስጀቻ በአብ መቃባት በወልድ መቃይልማን በመንፈስ ቅዱስ አፍረ ቁልቁልዳ አንድ አምላክ ዋቃቶኮ ከዘላለም እስከ ዘላለም ድረስ በራም መብራት ከትውልድ እስከ ትውልድ ድረስ ጸሎታ መጸሎታ። አሜን አሜን። ለሆነው አሜን። ጌታ ኢየሱስ ባርካችሁ። እግዚአብሔር ፈቅድ ብንኖር ዋቀዮ ይጀደ ወጅራኔ ሌላ ጊዜ ደግሞ ወያብራ በሌላ ርዕስ መጥሬ ብራራ እግዚአብሔር በሚሰጠን ቃል እንመጣለን። ቢዋቀዩ ነው ከነኔ። ሻሎም ሻሎም።